የዕለቱን የዓለም ዋና ዋና ዜናዎች እነሆም። በጅቡቲ የባህር ዳርቻ በደረሰ የጀልባ መሰበር አደጋ የ34 ስደተኞች ሕይወት ማለፉን ዓለም አቀፉ የስደተኞች ጉዳይ ድርጅት በእንግሊዝኛ ምህጻሩ IOM አስታወቀም። በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ በደረሰ አደጋው የሞቱ ስደተኞች ዜግነታቸው ለጊዜ አለመታወቁም ተገልጿል። የሐረሪ ብሔራዊ ጉባኤ የብሔረሰቡ አባላት የምርጫ ተሳትፎን በሚመለከት ብሔራዊ ምርጫ ቦርድ ያሳለፈውን ውሳኔ ሕገ መንግስትን የሚጥስ ነው ሲል ተቃወመ። ቦርዱ ውሳኔውን መርምሮ ካላሻሻለ ወደ ሕግ እንደሚያመራም ጉባኤው አስታውቋል። የሶማሊያን ፓርላማ ያገዱት የፖሊስ አዛዥ ከስራቸው ተሰናበቱ። የሞቃዲሾ ከተማ ፖሊስ አዛዥ የነበሩት ሳዳቅ ኦማር የሀገሪቱ ሕግ አውጪዎች በተናጥል የፕሬዝዳንቱን የስልጣን ጊዜ እንዳያራዝሙ ለመከላከል በሚል ነበር ፓርላማውን ማገዳቸውን ዛሬ አስታውቀው የነበረው። ኢራን በናታንዝ የኒውክሌር ማብላያ ጣቢያ ላይ ለደረሰው ጥቃት እስራኤልን ተጠያቂ አደረገች። በመዲናይቱ ቴህራን ደቡባዊ ክፍል ተገንብቶ ስራ ከመጀመሩ ጥቃት የደረሰበት የማብላያ ጣቢያው ብርቱ ጉዳት ሳይደርስበት አልቀረም ተብሏል። ዜናዎቹን በዝርዝር። በጅቡቲ የባህር ዳርቻ በደረሰ የጀልባ መሰበር አደጋ የ34 ስደተኞች ሕይወት ማለፉን ዓለም አቀፉ የስደተኞች ጉዳይ ድርጅት IOM አስታወቀም። በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ በደረሰ አደጋው የሞቱ ስደተኞች ዜግነታቸው ለጊዜው አለመታወቁ ነው የተገለጸው። ነገር ግን መነሻቸውን ከጅቡቲ በማድረግ በየመን አድርገው ወደ መካከለኛው ምስራቅና በሀብት ወደ በለጸጉቱ የባህረ ሰላጤው ሀገራት ለመሻገር ከኢትዮጵያና ከሶማሊያ በርካታ ስደተኞች ወደ ጅቡቲ እንደሚጓዙ የአሶሺየትድ ፕሬስ በዘገባው አመልክቷል። ስደተኞቹ ለጊዜው መዳረሻቸው ወዳልታወቀ ስፍራ በህገ ወጥ የሰዎች አዘዋዋሪዎች አማካኝነት ይጓጓዙ እንደነበር የምስራቅ አፍሪካና የአፍሪካ ቀንድ አካባቢዎች የስደተኞች ጉዳይ ዳይሬክተር መሐመድ አብዲ በከር በትዊተር ገጻቸው ጽፏል። በአካባቢው እየተባባሰ የመጣው የተሰዳጆች ጉዳት እጅጉን እንዳሳሰባቸው የገለጹት ዳይሬክተሩም ህገወጥ የሰዎች አዘዋዋሪዎችን ለህግ ማቅረብ ከሁሉ ቅድሚያ ሊሰጠው የሚገባ ጉዳይ ነው ብለዋል። በተመሳሳይ አደጋ የበርካታ ሰዎች ማለፉንም አመልክተዋል። ባለፈው የመጋቢት ወር ህገወጥ የሰዎች አዘዋዋሪዎች ወደ ባህር ከወረወሯቸው 80 ሰዎች ውስጥ የ20 ሰዎች ህይወት ማለፉ ተዘግቦ ነበር። የሐረሪ ብሔራዊ ጉባኤ የብሔረሰቡ አባላት የምርጫ ተሳትፎን በሚመለከት ብሔራዊ የምርጫ ቦርድ ያሳለፈውን ውሳኔ ህገ መንግስትን የሚጥስ ነው ሲል ተቃወመ። ቦርዱ ውሳኔውን መርምሮ ካላሻሻለ ወደ ህግ እንደሚያመራም ጉባኤው አስታውቋል። ብሔራዊ የምርጫ ቦርድ ከሐረሪ ክልል ውጭ የሚኖሩ የሐረሪ ብሔር አባላት ለእጩዎች ድምፅ መስጠት እንዲችሉ ከብሔራዊ ጉባኤው የቀረበለትን ጥያቄ ሳይቀበለው ቀርቶ ነበር። የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙሂዲን አህመድ በተለይ ለዶች ቬለ እንዳሉት የቦርዱ ውሳኔ የፌዴራል ህዝብ እንደራሴዎች ምክር ቤት ያወጣውን መመሪያና የክልሉን ህገ መንግስት የሚጥስ በመሆኑ እንደሚቃወሙት ገልጸዋል። አቶ ሙሂዲን ውሳኔው በምርጫ ሂደቱ ላይ ትርምስ የሚፈጥርና በሌላ አካባቢ የሚኖሩ ተወላጆችን በምርጫ የመሳተፍ ህገ መንግስታዊ መብት የሚጥስ ነው ብለዋል። የአናሳ ብሔረሰብ መብት ነው የተሰጠው ብያቸዋለሁ። ለመራጮች ልዩ መዝገብ ተዘጋጅቶ ነው ባለፉት 5 የምርጫ ዘመናት ሲደረግ የነበረው የተለየ ካርድ ነው ተዘጋጅቶ የሚመራበት። የምርጫ ወረት ትርምስ ነው የሚመጣው። ትርምስ ይሄ የአናሳ ብሔረሰብ ውክልና የሰጠው 14 ወንበር ሲመረጥ ሌላ ትርምስ ውስጥ ነው የሚገባው። የሚለይበት ስርዓት አይኖርም። ህገ መንግስታዊ መብቱን ከማክበር አኳያ በፊት ሲተገበር የነበረው መዝገብ የማዘጋጀትና በልዩ መራጮች ሲመጣ ተለይቶ ድምፅ የሚሰጥበት ስርዓት አይኖርም። ሁለተኛው በሌላ አካባቢ ያለው ህገ መንግስት የሰጠውን ስልጣን ኤክሰርሳይዝ ማድረግ አይቻልም። የመብት ጥሰት ነው የሚሆነው ማለት ነው። የድሬዳዋው ወኪላችን መሳይ ተክሉ እንደዘገበው ቦርዱ የህዝብ ተወካዮች ምክር ቤትና የክልሉን ህገ መንግስት ጥሷል የሚል እምነት ነው ያለን ያሉት አፈ ጉባኤውም ይህንን የማያርም ከሆነ ያርማል፣ ካልሆነ ግን በህግ ይጠየቃል ብለዋል። ህጋዊ አሰራሩን ተከትለን ጥያቄ እናቀርባለን፣ በዚህም ሁኔታዎች ይስተካከላሉ የሚል እምነት አለን ብለዋል።
የሶማሊያን ፓርላማ ያገዱት የፖሊስ አዛዥ ከስራቸው ተሰናበቱ። የሞቃዲሾ ከተማ ፖሊስ አዛዥ የነበሩት ሳዳቅ ኦማር የሀገሪቱ ህግ አውጪዎች በተናጠል የፕሬዝዳንቱን የስልጣን ጊዜ እንዳያራዝሙ ለመከላከል በሚል ነበር ፓርላማውን ማገዳቸውን ዛሬ አስታወቁት። ሳዳቅ ኦማር ሐሰን ለአንድ የሀገር ውስጥ የቴሌቪዥን ጣቢያ በቀጥታ በተላለፈ ስርጭት ፓርላማው ዛሬ ሊያደርግ የነበረውን ስብሰባ አግደናል፣ ከግል ጉዳይ የተሻገረ ሀገራዊ ኃላፊነት አለብን፣ እንዲሁም በሞቃዲሾ ሁከትና ብጥብጥ ሊያስከትል የሚችል ማንኛውንም ነገር መከላከል አለብን ሲሉ ተደምጠዋል። የፕሬዝዳንቱ የአራት ዓመት የስልጣን ዘመናቸው ተጠናቋልም ብለዋል። የከተማዋ ፖሊስ አዛዥ እርምጃውን ከወሰዱ አፍታ ቆይታ በኋላ የሶማሊያ ፖሊስ ኮሚሽን አዛዥ ሐሰን መሐመድ ሂጃር የከተማዋን የፖሊስ አዛዥ ከስራቸው በማሰናበት በሌላ ሰው መተካታቸውን በፌስቡክ ገጻቸው ላይ ይፋ አድርገዋል። ፕሬዝዳንት መሐመድ አብዱላህ ፋርማጆ ባለፈው የካቲት ወር የስልጣን ዘመናቸው መጠናቀቁን ተከትሎ በስልጣን ላይ ለመቆየት የሚያደርጉት ጥረት የሀገሪቱን የጸጥታ ባለስልጣናት ጭምር የከፋፈለና በእርሳቸው ላይ ጫናው ተጠናክሮ ስለመቀጠሉ ሮይተርስ የዜና ወኪል ዘግቧል። አሁን ዘግይቶ በደረሰን ዜና ደግሞ የሶማሊያ ፓርላማ ዛሬ ባካሄደው ስብሰባ የፕሬዝዳንት መሐመድ ፎርማጆን ስልጣን ለሁለት ተጨማሪ ዓመታት አራዝሟል። ሶማሊያ ለምርጫ እስክትዘጋጅ የፕሬዝዳንቱ ስልጣን ለሁለት ዓመታት መራዘሙን የፓርላማው መወሰኑን አፈጉባኤው መሐመድ ሙርሳል ይፋ አድርገዋል። በምስራቃዊ ኮንጎ ዲሞክራሲያዊ ሪፐብሊክ ሰላማዊ ሰዎች መገደላቸውን ለመቃወም በተጠራ ሰልፍ ላይ ሁለት ሰዎች መገደላቸውን ተከትሎ ብሔርን መሰረት ወዳደረገ ግጭት መሸጋገሩን የአካባቢው ምንጮች አስታወቁ። በሰልፉ ላይ የተገደሉት ሁለቱ ሰዎች ኮንጎ ዲሞክራቲክ ሪፐብሊክ ከሩዋንዳ ከምትዋሰንበት የሰሜን ኪቩ ግዛት የሚገኙ የኩሙ ጎሳ አባላት እንደነበሩ የፈረንሳይ ዜና ምንጭ ዘግቧል። ግድያውን ተከትሎ በጎማ ከተማ ዳርቻዎች ግጭቶች መቀስቀሳቸውን የግዛቲቱ አስተዳዳሪ ካርሊን ዛንዙ ለጋዜጠኞች ተናግረዋል። በአካባቢው የነበረ የፈረንሳይ ዜና ምንጭ ዘጋቢ ግጭቱ አይሎ በተስተዋለባቸው አካባቢዎች የሰው ደም ፈሶና ቤቶች ተቃጥለው መመልከቱን ገልጿል። የኩሙ ጎሳ ለሰላማዊ ሰዎች መገደልና 10 ቀናት ለዘለቀው ተቃውሞ መቀስቀስ ሰልፉን ሲመሩ የነበሩ ሁለቱን የናንዴ ጎሳ አባላትን ተጠያቂ ያደርጋሉ። በሰሜናዊ ኩቡ ግዛት 6000 ያህል ሰዎች ላለቁበት ጅምላ ግድያ አብዛኞቹ ገበሬዎችና ነጋዴዎች እንደሆኑ የተነገረላቸው የናንዴ ጎሳ አባላት ሰለባዎች እንደነበሩ የካቶሊክ ቤተክርስቲያን ዘገባ ያመለክታል። የሲቪል ማህበራት በበኩላቸው የሞንሱ ኮሰላም አስከባሪ ኃይል ተልኮ በአካባቢው የጅምላ ግድያ መክታት ባለመቻሉ የተባበሩት መንግስታት ድርጅት ተልኮውን እንዲያጤን ጫና የሚያሳድሩ የተቃውሞ ጥሪዎችን እያቀረቡ ነው። ይህ ዶች ቬለ ነው። በኢራን እንደሚደገፉ የሚነገርላቸው የየመን ሁቲ አማጽያን አራምኮ የተሰኘውን ግዙፉን የሳውዲ አረቢያ የነዳጅ ኩባንያ ይዞታዎች የአየር ጥቃት መፈጸማቸውን አስታወቁም። የሳውዲ አረቢያም ሆነ አራምኮ የነዳጅ ኩባንያ ባለስልጣናት ተፈጸመ በተባለው ጥቃቱ ላይ ያሉት ነገር የለም። አማጽያኑ ጥቃቱን ዛሬ ሌሊት መፈጸማቸውን ቃል አቀባዩ ያህያ ሳሬ አልሚስራ በተሰኘ የቴሌቪዥን ጣቢያ ተናግረዋል። በጥቃቱም በሳውዲ የወደብ ከተማ የሆነችው የጂዳ ከተማ ምዕራባዊ ክፍል የሚገኘውን የአራምኮ የነዳጅ ማጣሪያ ጣቢያ ላይ ድብደባ መፈጸሙን ቃል አቀባዩ አክለዋል። የህብረቱ ጦር በበኩሉ ትናንት እሁድ በሳውዲ የሐሚስ ሙሻይትና ጃዛን ከተሞች ላይ ያነጣጠሩ የአማጽያኑን የሰው አልባ የጦር አውሮፕላኖች ማውደማቸውን አስታውቀዋል። 6 ዓመታትን ያስቆጠረው በሳውዲ አረቢያ መራሹ ጦር በሚደገፈው የየመን መንግስት ጦርና በሁቲ አማጽያን መካከል የሚደረገው ጦርነት ተጠናክሮ ቀጥሏል። ሁለቱ ኃይሎች ሰሞኑን ስልታዊ ጠቀሜታ ያላትና በነዳጅ ዘይት የበለጸገችውን የማሪብ ከተማ ለመቆጣጠር ባደረጉት ውጊያ ከሁለቱም ወገኖች ከሰባ በላይ ሰዎች ተገድለዋል። በውጊያው ሳውዲ መራሹ ጥምር ጦር በአማጽያኑ ይዞታ ላይ የአየር ጥቃት መሰንዘሩና ከአርባ በላይ የአማጽያኑ ታጣቂዎች መገደላቸውን የፈረንሳይ ዜና ምንጭ ዘገባ ያመለክታል። በውጊያው 26 የጥምር ጦር ወታደሮች ተገለዋል። አማጽያኑ ባለፉት ጥቂት ወራት ውስጥ በሳውዲ አረቢያ በተለይም የግዙፉን የነዳጅ ኩባንያ አራምኮን ይዞታዎች በተለይ በማጥቃት ጉዳት አድርሰው ነበር። ኢራን በናታንዝ የኒውክሌር ማብላያ ጣቢያ ላይ ለደረሰው ጥቃት እስራኤልን ተጠያቂ አደረገች። በመዲናይቱ ቴህራን ደቡባዊ ክፍል ተገንብቶ ስራ ከመጀመሩ ጥቃት የደረሰበት የማብላያ ጣቢያው ብርቱ ጉዳት ሳይደርስበት አልቀረም ተብሏል። ነገር ግን ለጥቃቱ እስራኤል ኃላፊነቱን አልወሰደችም። ያንም ሆኖ የእስራኤል መገናኛ ብዙሃን የደህንነት ምንጮችን በመጥቀስ የሀገሪቱ የስለላ ተቋም ሞሳድ በኒውክሌር ማብላያ ጣቢያው ላይ የበይነ መረብ የመረጃ ጥቃት ማድረሱን በስፋት ሲዘግቡ ውለዋል። ጥቃቱን ተከትሎም ኢራን ከሀያላን ሀገራት ጋር በቀጣይ በኒውክሌር መርሃ ግብር ላይ ሊደረጉ በታቀዱ ውይይቶች ላይ አሉታዊ ተጽዕኖ ማሳደሩ እንደማይቀር የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ዛኤድ ካት
ቢዛዴ ገልጸዋል። እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት እሁድ የዩናይትድ ስቴትሱን የመከላከያ ሚኒስትር ሎይድ ኦስቲን ጋር ተገናኝተው በተነጋገሩበት ወቅት እንዳሉት የኢራን የኒውክሌር መርሃ ግብር ስምምነትን ለማደስ የሚደረገውን ጥረት በተቻለ አቅም ሁሉ ተጠቅመው ለማስቆም እንደሚሰሩ አረጋግጠዋል። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን አንዳፍታ ላስታውሳችሁም። በጅቡቲ የባህር ዳርቻ በደረሰ የጀልባ መሰበር አደጋ የ34 ስደተኞች ህይወት ማለፉን ዓለም አቀፉ የስደተኞች ጉዳይ ድርጅት አይኦኤም አስታወቀም። የሐረሪ ብሔራዊ ጉባኤ ብሔረሰብ አባላት የምርጫ ተሳትፎን በሚመለከት ብሔራዊ ምርጫ ቦርድ ያሳለፈውን ውሳኔ ህገ መንግስትን የሚጥስ ነው ሲል ተቃውሟል። ዜናው በዚሁ አበቃ። የዓለም ዜና ያቀረበልንን ታምራትን አመሰግናለሁ። የዜና መጽሔት። የቤንዚን እጥረትና መንስኤው የቦምብ ጥቃት በነቀምቴ ሶኬል ሆቴል። ለደቡብ ምዕራብ ኢትዮጵያ ህዝቦች የታቀደው ህዝበ ውሳኔ። የምርጫ ስልጠና ለሲቪክ ማህበራት በዛሬው የዜና መጽሔት የሚተነተኑ ርዕሶች ናቸው። ሰሞኑን በኢትዮጵያ የነዳጅ በተለይም የቤንዚን እጥረት ተከስቷል። ቤንዚን ለማግኘት አሽከርካሪዎች ረጃጅም ሰልፍ ለመጠበቅ ተገደዋል። ዶቼ ቬለ ያነጋገራቸው የነዳጅ ጫኝ ቦቴ አሽከርካሪ እንደሚሉት በአፋርና ሶማሌ ክልሎች ተከስቶ የነበረው ግጭት በነዳጅ ማጓጓዝ ስራ ላይ እክል ፈጥሮ የሶስት ቀናት መዘግየት ማስከተሉን ለዶቼ ቬለ ተናግረዋል። የኢትዮጵያ ነዳጅ አቅራቢ ድርጅት እንደሚለው ደግሞ መጋቢት 29 ቀን በሁለቱ ክልሎች በተፈጠረው ችግር መስተጓጎል ተፈጥሮ እንጂ መሰረታዊ የነዳጅ አቅርቦት ችግር የለም። ኢትዮጵያ የኮሮና ወረርሽኝ በፈጠረው ስጋት ሱዳን ድንበሯን በምድርም ባየር ከዘጋች ጀምሮ የነዳጅ ፍጆታዋን ሙሉ በሙሉ በጅቡቲ በኩል እንደምታስገባ የተናገረው ድርጅት ከጅቡቲ የሚገባው ነዳጅ በድሬዳዋና በአፋር በኩል ወደ መሃል ሀገር ይደርሳል ብሏል። ሰለሞን ሙጬ ከአዲስ አበባ ዝርዝሩን አዘጋጅቷል። ኢትዮጵያ ከፍተኛ መዋለ ንዋይ ፈሰስ በማድረግ በየለቱ ነጭ ናፍጣ፣ የአውሮፕላን ነዳጅ፣ ኬሮሲን፣ ቤንዚን፣ ቀላል ጥቁርና ከባድ ጥቁር ናፍጣ ከውጭ ታስገባለች። ይህ ሁሉ የነዳጅ ሸቀጥ አሁን ላይ ሙሉ በሙሉ የሚገባው በጅቡቲ በኩል ነው። ሰሞነኛው ከፍተኛ የቤንዚን እጥረትና ምርቱን ለማግኘት የሚታየው ሰልፍ ሁለንተናዊ ጫና አሳርፏል። አሽከርካሪዎች ለተራዘመ ወረፋ መዳረጋቸው እንዳለ ሆኖ በሸቀጡ ላይ ከሳምንታት በፊት ክለሳ ተደርጎ የዋጋ ጭማሪ ማሳየቱ ማይዘነጋም። ብዙ ሰው በሰልፍ ብዙ ጊዜውንና ሰዓቱን የሚፈጅ ከሆነ ብዙ ነገር ነው ሉዝም እናደርገው። ብዙ ማህበረሰብ እየተጎዳ ነው ያለው በሰልፍ 5 ሰዓት 4 ሰዓት ከዛ ያላነሰ ነው የምንሰለፈው። አምስተኛ ቀኑ ነው። በጣም ሰዓታችን እየገደልን ያለ ነው በሰልፍ። ነዳጅ የለም፣ በየቦታው ዞራለን። እንደገና ነዳጅ መባከን ነው የምንሰለፈው። ታይማችንን በጣም እየገደልን ያለ ነው። ስራ መስራት አልቻለን። በኢትዮጵያ ድንበር ተሻጋሪ የሆኑ ከ15000 ያልበለጡ የደረቅ እንዲሁም የፈሳሽ ደግሞ 10000 ገደማ አሽከርካሪዎች አሉ ይላል የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር። የማህበሩ የአመራር አባል የሆኑት አቶ ዳምነ ተሾመ ሰሞኑን በሶማሌና አፋር ክልሎች የተቀሰቀሰው ግጭት ጦሱ ለእኛም ተርፏል ይላሉ። የተመቱ ቦቴዎች አሉ፣ የተዘረፉ አሽከርካሪዎች ሁሉ አሉ። በዛ ምክንያት አሁን ትላንት ራሱ ከአስር ሰዓት ጀምሮ ትራንስፖርት እንቅስቃሴ አልነበረም። ሚሌ ላይ ነው ከአስር ሰዓት ጀምሮ እስከ ጠዋት 12 ሰዓት ተኝተን አድረን ዛሬ ራሱ አሁን ይኸው ያለምንም ቁርስ መብላትም ምንም የለም። በዚሁ ችግር ምክንያት ይላሉ የነዳጅ ቦቴ የሚያሽከረክሩት አቶ ዳመነም፣ ለሶስት ቀናት አብዛኛዎቻችን የነዳጅ ቦቴ አሽከርካሪዎች ለደህንነታችን ስንል ቆመን ቆይተናል። ወደ ስርጭት ጣቢያው መድረስ ካለበት የሶስት ቀን መጓተት ተፈጥሯል። ያ ምንድነው አዳይቴ የሚባለው ቦታ ላይ የነበረው የአፋር ነይታ ችግር ሶስት ቀን በላይ እዛ ቁሟል። በሚሌ፣ በቢቾቶ፣ ሎጊያ፣ አርቲስ የሚባል ቦታ አለ፣ ማረፊያ ቦታዎች፣ በነዛ ቦታዎች ለአፋር ክልል ላይ ቁሞ ቆይቷል መኪና። ምክንያቱም በመሀል ያሉ የሶማሌ ክልሎችን ማለፍ ስላልተቻለ እዛ ቦታ ላይ እንዲቆሙ ተገደዋል። ምክንያቱም እሳት ላይ መግባት አይቻልም። የታነውኛ ደግሞ እሳት ነው፣ ነዳጅ ነው፣ ተቀጣጣይ ነገር ስለሆነ ቀድመን አደጋ የሌለበት ቦታ ለመቆም ስላለባቸው አሽከርካሪዎች እዛ ቦታ ላይ ለመቆም ተገደዋል። በአዲስ አበባ የተለያዩ አካባቢዎች ተዟዙረን ባደረግነው ምልከታ ብዙ የነዳጅ ማደያዎች ላይ ቤንዚን ጨርሰናል፣ የለም የሚሉ ማስታወቂያዎች ይታያሉ። ነዳጅ ባለባቸው ደግሞ ሰልፉ በጣም ረጅምና የተጨናነቀ መሆኑን ካለፈው ሳምንት መጨረሻ ጭምር ጀምሮ ተስተውሏል። አንዳንድ ቦታ ላይ ዞር ዞር ብለህ ብታይ ነዳጅ በየአቅጣጫው የሚሸጥ አለ በጀሪካ እና እነሱ ነገሮች በደንብ ትኩረት ሰጥቶ መንግስት ሊከታተልና አንዳንድ ነገሮችን
ሊያስተካክል ይገባል ይያስባለሁ። አቶ ዳመነም ቢሆን በዚህ የነዳጅ ስወራና ህገወጥ ሽያጭ ረገድ ትዝብት እንዳላቸው ይናገራሉ። ጅቡቲ ላይ ኦርደር ተደርጎ ስንላክ የተላክንበት ስቴሽን ላይ ነዳጅ ፈራርጎ ማታ ተራቆ ጧት የለም የሚሉበት ሁኔታ አለ። ምክንያቱም ሌላ ብላክ ማርኬት የተጀመረ ነገር ስለሚኖር ማለት ነው። የኢትዮጵያ ነዳጅ አቅራቢ ድርጅት የነዳጅ ሸቀጥን እስከ ጅቡቲ ወደብ ካስመጣ በኋላ ከዚያም የነዳጅ አከፋፋይ ኩባንያዎች ወደ ሀገር ውስጥ እንዲጓጓዝ ያደርጋሉ። ሆኖም ምርቱ ወደ ውስጥ ከገባ በኋላ ተቋሙ ቁጥጥር ለማድረግ በህግ ስልጣን የለውም። ያም ቢሆን ግን የአቅርቦት ችግር የለም ሲሉ በተቋሙ ከፍተኛ የህዝብ ግንኙነት ባለሙያ የሆኑት አቶ አለማየሁ ጸጋዬ ለዲደብሊው ነግረዋል። አፕሪል 1 291 ተሽከርካሪዎች ጭነው ከጅቡቲ ወደብ ኦራዚም ከሚባለው ተርሚናል ወጥተዋል። እንግዲህ ወደ ሀገር ውስጥ የሚገቡት ከሁለት እስከ ሶስት ቀን ይፈጅባቸዋል። በ2 222 አካባቢ፣ በ3 ወደ 192፣ በ4 215፣ ትላንትና 288 አጠቃላይ መንገድ ተዘግቶ ነበረ በመጋቢ ካዝን። ምናልባት በዛ ምክንያት ተሽከርካሪዎች ወደ ሀገር ውስጥ ለመግባት ተቸግሮ ሊሆን ይችላል እንጂ አሁን የነዳጅ አቅርቦቱ ላይ ምንም ችግር እንዳልተፈጠረ ማንሳት ይቻላል። በሱዳን በኩል ቀደም ሲል ኮቪድ ምክንያት ተዘግቶ አልነበረም። ከዛ ጊዜ ጀምሮ ያው እንደተቋረጠ ነው። ያ ነዳጅ በአጠቃላይ ወደ ጅቡቲ ወደ ባዙረን በጅቡቲ ወደ በኩል ነው መጣ። እንግዲህ ከጅቡቲ ወደ በኩል ደግሞ ሲመጣ አንደኛው በአፋር በኩል ይመጣል፣ ሁለተኛው ደግሞ በድሬዳዋ በኩል ነው መጣ። ችግር የተፈጠረ የተባለውም በአፋርና በሶማሌ ክልሎች ድንበር በኩል ስለሆነ በአፋር በኩል የመጣው ላይ ነው ትንሽ ክፍተት ሊፈጥር የሚችለው መጋቢት 9 የተነሳ እንጂ በታችኛው በኩል የመጣው ምንም ችግር የለም እስካሁን ያለን መረጃ ማለት ነው። የነዳጅ አቅርቦትና ስርጭቱን ብሎም ቁጥጥሩን በተመለከተ ከንግድ ሚኒስቴር መረጃ ለማግኘት ያደረኩት ተደጋጋሚ ሙከራ ስልክ ሊነሳልኝ ባለመቻሉ ለጊዜው አልተሳካም። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። በመስራቅ ወለጋ ነቀምቴ ከተማ ባለፈው ቅዳሜ ማታ በአንድ ሆቴል ላይ ተወረወረ በተባለ ቦምብ የአንድ ሰው ህይወት ሲያልፍ 9 ሰዎች ደግሞ መቁሰላቸውን የሆቴሉ ባለቤትና የነቀምቴ ከተማ ልዩ ኃይል አዛዥ አስታውቀዋል። በነቀምቴ ከተማ ልዩ ኃይል አዛዡ ኮማንደር ግርማ አብዲሳ በከተማዋ በተወረወረው ቦምብ የሰላማዊ ሰው ህይወት ማለፉን ለዲደብሊው ዶችቨለ ተናግረዋል። ነጋሳ ደሳለኝ ከአሶሳ ዘገባ አለው። በነቀምቴ ከተማ ውስጥ በሚገኘው የሶከም ሆቴል ከትናንት በስቲያ በተወረወረ ቦምብ በሰዎችና ንብረት ላይ ጉዳት መድረሱን የሆቴሉ ባለቤት የሆኑት አቶ ፈለቀ አለሙ ለዲደብሊው ተናግረዋል። ቅዳሜ ማታ 2 ሰዓት ገደማ ሰዎች በተሰበሰቡበት በደረሰው ጥቃት በርካታ ሰዎች መቁሰላቸውን፣ በሆቴሉ ውስጥ እያሉ ጉዳት የደረሰባቸው 8 የሚደርሱ ሰዎች ደግሞ ወደ ሆስፒታል በወቅቱ መወሰዳቸውን አመልክተዋል። ጉዳት ከደረሰባቸው ሰዎች መካከል የጸጥታ ኃይሎች እንደሚገኙበት ማክለዋል። የሆቴሉ የተለያዩ ክፍሎች ላይ ጉዳት መድረሱን በ50,000 ብር የሚገመት ንብረት እንደወደመባቸውም አቶ ፈለቀ ተናግረዋል። ቤቱ ላይ በሰዓቱ ራት ሰዓት ላይ ነው በነቀምቴ ከተማ የልዩ ኃይል አዛዥ ኮማንደር ግርማ አብዲሳ ባለፈው ቅዳሜ ማታ በቦምብ የሰው ህይወት ማለፉንና በንብረት ላይም ጉዳት መድረሱን አረጋግጠዋል። በዕለቱ ደረሰ በተባለ ጥቃትም በሆቴል ውስጥ የነበሩ የጸጥታ ኃይሎችን ጨምሮ ብዙ ሰዎች መቁሰላቸውንና አንድ በንግድ ስራ የሚተዳደር ነዋሪ ደግሞ ህይወቱ ማለፉን ተናግረዋል። በነቀምቴ ከተማ በተለያዩ ጊዜያት አልፎ አልፎ ጥቃት ያደርሳሉ ያሏቸው አባ ቶርቤ በተባሉ ቡድኖች የቦምብ ጥቃቱ ስለመድረሱ የተናገሩት ኮማንደር ግርማ በወቅቱ ጥቃት አድርሰዋል ተብሎ ከተጠረጠሩት ግለሰቦች መካከልም በቁጥጥር ስር የዋሉ መኖራቸውን ገልጸዋል። ተያዙ ስለተባሉ ተጠርጣሪዎች ዝርዝር መረጃ ግን መናገር አልፈለጉም። ሰዎችም አብሮ አልፎ አልፎ ነበሩ። እነሱም አንድ ላይ ቆስለዋል።
በፊት የሚታወቀው በአባቶር ቤዝ የሚንቀሳቀሱ ቦምብ የሚወረወሩ በሽኩስ በጥይትም ሰው የሚገሉ ነበሩ። ትንሽ ተስተካክሎ ነበር። ትናንትና ደግሞ አሳሳች አግኝቶ ደግሞ ወርውሮ ሰው ገብቷል። ምን ያህል ሰው ነው የተጎዳው? እናንተ በምርመራ ያረጋገጣችሁት እና በቁጥጥር ስር የዋለ ሰው ሳለ? አዎ፣ እስካሁን የቆሰለ 9 ነው፣ የሞተ 1 ሰው ነው። እና በጥርጣሬ ትናንትና ከዛ ሰዓትም ጀምሮ ብዙ ሰው ቁጥጥር ስር እያዋለን ነው፣ እያጣራለን። በከተማው የደረሰውን ጥቃት አስመልክቶ አንድ የነቀምቴ ከተማ ነዋሪ በስልክ እንደተናገሩት ቅዳሜ ብዙ ቁጥር ያላቸው ሰዎች በጸጥታ ኃይሎች ከድርጊቱ ጋር በተያያዘ ስለመደብደባቸው ተናግረዋል። የጥቃት አድራሾች ማንነትን እንደማያውቁም ጠቁመዋል። በወቅቱ አንድ በንግድ የተሰማራ የከተማው ነዋሪም በተተኮሰ ጥይት ህይወቱ ማለፉን አክለዋል። ባለፈው ቅዳሜ ቦምብ ተወርውሯል፣ በሰዎች ላይም ጉዳት አድርሰዋል። ከተማ ውስጥ ብዙ ቁጥር ያላቸው የጸጥታ ኃይሎችም አሉ። ማታ 12 ሰዓት በኋላ ትናንት ጭምር ሰዎች ተደብድበዋል። ቦምብ ከተወረወረበት ሆቴል ራቅ ያለ ስፍራ ላይ አንድ ሰው ህይወቱ አልፈዋል። ሌሎች ደግሞ በጥይት ቆስለዋል። በነቀምቴ ከተማ ከአንድ ዓመት በፊት በ2011 ዓ.ም እንዲሁ በዚህ ሆቴል ላይ ተወረወረ በተባለ ቦምብ በሰውና ንብረት ላይ ጉዳት ደርሶ ነበር። በወቅቱም በደረሰው ጥቃት ኃላፊነቱን የወሰደ አካል አልነበረም። ለዲደብሉ ዘገባ ነጋሳ ደሳለኝ ከአሶሳ። 11ኛ ክልላዊ መንግስት ሆነው ለመደራጀት ጥያቄ ያቀረቡት የደቡብ ምዕራብ ኢትዮጵያ ህዝቦች በመጪው ግንቦት ከሚካሄደው አገራዊ ምርጫ ጎን ለጎን ለህዝበ ውሳኔ ድምጻቸውን ይሰጣሉ ተብሎ እየተጠበቀ ነው። በውጤቱ የአካባቢው ህዝቦች የደቡብ ክልል አካል ሆነው የሚቀጥሉ አለም የራሳችን ያሉትን ክልላዊ መንግስት የሚያዋቅሩ ይሆናል። ዶቼ ቬለ ዲደብሊው ያነጋገራቸው የመንግስታዊ አስተዳደርና የፖሊሲ ጥናት ተመራማሪዎች በክልል የሚደራጀው ማህበረሰብ በእውቀት ላይ የተመሰረተ ውሳኔ እንዲያሳልፍ በቅድሚያ ነጻ የውይይት መድረኮች ሊዘጋጁ ይገባል ይላሉ። የሐዋሳ ወኪላችን ሸዋንግዛው ጋየው ዝርዝር ዘገባ ልኮልናል። በደቡብ ክልል የሚገኙ የቤንች ሸኮ፣ የከፋ፣ የዳውሮ፣ የሸካ፣ የምዕራብ ኦሞዞኖችና የኮንታ ልዩ ወረዳ ህዝቦች በመጪው ግንቦት ወር ከሚካሄደው አገራዊ ምርጫ ጎን ለጎን የህዝበ ውሳኔ ድምፅ ለመስጠት በዝግጅት ላይ ናቸው። በክልሉ መንግስት የተቋቋመው የደቡብ ምዕራብ ኢትዮጵያ ህዝቦች የህዝበ ውሳኔ ማስተባበሪያ ጽህፈት ቤት ህዝበ ውሳኔውን በተሳካ ሁኔታ ለማከናወን ያስችሉኛል ያላቸውን ኮሚቴዎች በየዘርፉ በማደራጀት እየሰራ እንደሚገኝ አስታውቋል። ጽህፈት ቤቱ በህዝበ ውሳኔው አዎንታዊ ውጤት ከተገኘም ከነባሩ ክልል ጋር የሚኖረውን የጋራ ሀብቶች ክፍፍል ጨምሮም የተለያዩ የዝግጅት ስራዎችን በማከናወን ላይ እንደሚገኝ የጽህፈት ቤቱ ምክትል ኃላፊ አቶ ጸጋይ ማሞ ለዶቼ ቬሌ ዲደብሊው ገልጸዋል። ክልሉን መደራጀት የራሱ ህገ መንግስትና ሌሎችም የህግ ማዕቀፎችን የሚጠይቅ ስለሆነ የህግ ጉዳዮችን የሚሰራ ግብረ ኃይልን የማቋቋምና ይህንንም ወደ ስራ የማስገባት ስራ አለ። ክልል ሲፈጠር ምን አይነት አርማ ይኖረው፣ ምን አይነት ባንዲራ ይኖረው፣ የክልሉ ከተሞች አደረጃጀት ምን ይመስል፣ የክልሉ ዋና ከተማ በምን አይነት መስፈርትና የመሳሰሉትን ሊመረጥ ይችላል የሚለው የሚከታተል ግብረ ኃይልም አለ። በመጨረሻም ያው ከነባሩ ክልል ጋር ስንወጣ የሀብትና ንብረትን ጨምሮ ሌሎችም ስራዎችን የሚሰራ ግብረ ኃይል አለ እና እነዚህ ዋና ዋና ግብረ ኃይሎችን የማቋቋም ስራዎች እስካሁን ተጠናቋል። በሚቀጥሉ ጥቂት ቀናቶች ውስጥ በትና ወደ ስራ የማስገባት ስራ እየተሰራ ይገኛል። በክልል የመደራጀት ጥያቄ በዋናነት ልማትን በቅርበት ለማከናወን ነው የሚሉት የጽህፈት ቤቱ ምክትል ኃላፊ አካባቢው በምጣኔ ሀብት ረገድ ሊኖረው የሚገባውን ጠቀሜታ ታሳቢ ያደረገ እቅድ በሂደት ላይ እንደሚገኝም ተናግረዋል። አዲስ የሚደራጀው ክልል በሚቀጥሉት 10 ዓመታት ምን አይነት የፍኖተ ካርታ ሊኖረው ይገባል የሚል ምክር ሀሳብ የሚያቀርብም አንድ ግብረ ኃይል የተቋቋማለ። ይሄ በቀጣይ 10 ዓመታት ደቡብ ምዕራብ ክልል አሁን ካለው አጠቃላይ ሁኔታ ተነስቶ በ10 ዓመት ውስጥ የት ሊደርስ ይችላል የሚል የፍኖተ ካርታ ስራ የሚሰራለ። ዶቼ ቬለ ዲደብሊው በህዝበ ውሳኔው ዙሪያ ያነጋገራቸው የሐዋሳ ዩኒቨርሲቲ የፖሊሲ ጥናት መምህርና ተመራማሪ ዶክተር ሙሉጌታ አባካሎም የህዝበ ውሳኔው ተግባር ከመካሄዱ በፊት በርካታ ጉዳዮች መቅደም ይኖርባቸዋል ብለዋል። በተለይም ድምፅ ሰጪው ማህበረሰብ በእውቀት ላይ የተመሰረተ ውሳኔ እንዲያሳልፍ በቅድሚያ ከፖለቲካ ወገንተኝነት የጸዱ የሲቪል ማህበረሰብ ድርጅቶች አማካኝነት በአማራጭ ጥቅምና ጉዳት ዙሪያ ነፃ የውይይት መድረኮች ሊካሄዱ ይገባል ይላሉ ዶክተር ሙሉጌታም። ህዝቡ ደቡብ ምዕራብ ሆኖ ክልል ሲሆን የሚያገኘው ጥቅም ምንድን ነው? ህዝቡ ከደቡብ ብሔር ብሔረሰቦች ጋር አንድ ላይ ቢሆን የሚጎዳው ምንድን ነው? ሁለተኛ በልማት በኩል በየትኛው ቢሆን ይሻላቸዋል የሚለውን አንጥሮ አውጥቶ በዚያ መሰረት አውቆ እየወሰነ ያለው ነገር ምን እንደሆነ ተረድቶ ለይቶ የማውጣት ስራ ነው እያልኩ ያለው።
በፖሊሲው ጥናት መመርና ተመራማሪው የቀረበውን ሐሳብ እንደሚጋሩ የሚናገሩት የህዝብ ወሳኔው ማስተባበሪያ ጽፈት ቤት ምክትል ኃላፊው አቶ ጸጋይ ማሞን አሁን ያለው የደቡብ ክልል ካመታት በፊት ሲዋቀር በህዝብ ፍላጎትና ወሳኔ ላይ አለመመስረቱን አሁን እየተነሱ ለሚገኙ ያደረጃጀት ጥያቄዎች ምክንያት እየሆነ ይገኛል ብለዋል። በጽፈት ቤቱ በኩል ችግሩ እንዳይደገም ሊሰራ ታስቧል ያሏቸውንም ተግባራት እንዲገልጹዋል። ተሰራው ደቡብ ክልል አሁን በተፈጠረው መልክ እስካሁን በቆየው መልክ ለማቆየት በተገቢው ደረጃ ህዝቡ አለመወያየት ማለት ችግር ብለን እናምናለን። ስለዚህ የችግር በዚህኛው ክልል እንዲደገም ስለማንፈልግ ከህዝብ ወሳኔ በፊት በሁሉም ደረጃ ያለው ህዝብ፣ በክልሉ ያለው ምሁራን፣ የሀገር ሽማግሌዎች፣ የተለያየ ፖለቲካ አመለካከት ያላቸው ሰዎች እንዲሁም መላው ህዝብ የሚወያይበት የውይይት መድረክ ይኖራል። ለዶቼ ቬሌ ዲ ደብልዩ ዘገባ ሸዋንግዛ ወጋየው ሐዋሳ። Yeah.